ስለዚህ ተመልካቾቼ አሁን እንዳያችሁት በቀላሉ ካንቫን በመጠቀም ባጭሩ እንዴት አድርገን ለቪዲዮአችን ኢንትሮ መስራት እንደምንችል ለዩቲዩብ ቪዲዮአችን ኢንትሮ መስራት እንደምንችል አሳይቻችኋለሁ። ይሄው እንደምታዩት አሁን ኢንትሮአችንን ጨርሰናል። ይሄው ዳውንሎድ ያደረኩትን ባሳያችሁ በቀላሉ ይሄን የመሰለ ኢንትሮ ሰርተናል ማለት ነው። ይሄው እንደምታዩት በጣም በሚያምር መልኩ ለቪዲዮአችን ኢንትሮ ሰርተናል ማለት ነው። በቀላሉ ካንቫን በመጠቀም በዚህ መንገድ ኢንትሮአችንን ለዩቲዩባችንን ማሳመሪያ ኢንትሮ ወይም ደግሞ የመግቢያ ቪዲዮ መስራት እንችላለን ማለት ነው። ጤና ይስጥልኝ ውድ ቻናላችን ቤተሰቦች እንዴት ናችሁልን? ይህ ሊዮቴክ ቲዩብ ነው። በዚህ ቻናላችን ላይ የተለያዩ ቴክኖሎጂ ነክ የሆኑ መረጃዎችን እናቀርብላችኋለን። እናንተም ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምለቃቸው መረጃዎች እንድትከታተሉ በአክብሮት ጠይቃችኋለሁ። እሺ ተመልካቾቼ ዛሬ ይዤላችሁ የመጣሁት ነገር ምንድነው? ሁላችንም ዩቲዩብ ላይ ስንጠቀም ኢንትሮ እንለዋለን ወይም ደግሞ ልክ ቪዲዮአችን ከመጀመሩ በፊት በዩቲዩባችን ላይ የተለያዩ ኢንትሮዎችን እንሰራለን ማለት ነው። መግቢያ ቪዲዮዎችን ማለት ነው ባጭሩ። ስለዚህ እሱን እንዴት በቀላሉ በአንድ ዌብሳይት ላይ እንዴት አድርገን መስራት እንደምንችል ለማሳያችሁ። ስለዚህ አብራችሁን ቆዩ። ይህ ሊዮቴክ ቲዩብ ነው። እሺ ተመልካቾች ስለዚህ ምንድነው በመጀመሪያ የምናደርገው ሁላችንም ወደምንጠቀምበት ብራውዘር እንገባለን። ስለዚህ እኔ የምጠቀምበት ክሮም ብራውዘር ነው ማለት ነው። ስለዚህ ቀጥታ ክሮም ብራውዘር ላይ ገባላችኋለሁ። ይሄን እንደምታዩት ክሮም ገብቻለሁ። ስለዚህ አሁን የምጠቀምበት ዋናው ዌብሳይቱን እጽፍላችኋለሁ። ከዛ ስቴፕ ባይ ስቴፕ እንዴት አድርገን መስራት እንደምንችል አሳያችኋለሁ ማለት ነው። ስለዚህ ቀጥታ ዌብሳይቱን እዚህ ጋር ገብተን www.canva.com ይሄኛው ማለት ነው .com እንለዋለን .com ከዛም በኋላ ኢንተር እንለዋለን። ያው እንደምታዩት ቀጥታ ወደ ካንቫ ገብቶልኛል ማለት ነው። ወደ ካንቫ እየገባልኝ ነው። እሺ ወደ ካንቫ እየገባልኝ ነው። ስለዚህ እንደምታዩት ኦሬዲ ገብቶልኛል። እናንተ አካውንት ካላችሁ ደግሞ እዚህ ጋር ሳይን ኢን ብላችሁ ሳይን ኢን ትሉታላችሁ ማለት ነው። ወይም ደግሞ ለእናንተ ለማሳየት ቆይ ሳይን አውት ልበለውና እኔ ቀጥታ ሆም ላይ ስትገቡ ልክ እንደዚህ ነው የሚመጣላችሁ ማለት ነው። ሆም ላይ ስትገቡ ልክ እንደዚህ ነው የሚመጣላችሁ። ስለዚህ እኔ ኢሜል አካውንቴን አስገብቼ ስለሆነ እናንተ እዚህ ጋር ገብታችሁ ሎጊን ዊዝ ጉግል ትሉታላችሁ። ከዛም በኋላ ጉግል አካውንታችሁን ታስገቡለታላችሁ። ልክ ነው አሁን እዚህ ጋር ይሄኛውን ጉግል አካውንቴን እነካዋለሁ ማለት ነው። ከዛ ቀጥታ በጉግል አካውንቴ ይገባልኛል ማለት ነው። ስለዚህ ይሄ ምንድነው ቀጥታ በቀጣይ የሰራናቸው ሴቭ ያላደረግናቸው ነገሮች ካሉ በቀላሉ እዛው ላይ ያሰራንበት ቦታ ላይ እናገኛቸዋለን ማለት ነው። በአካውንታችን ከገባን እና የሰራነው ያንዳንዱ ዲዛይን እዚሁ ላይ ይቀመጥልናል ማለት ነው። ስለዚህ አሁን ቀጥታ ወደ ስራችን እንገባለን ማለት ነው። ስለዚህ እንደምታዩት አሁን የተለያዩ አማራጮች አሉት እዚህ ጋር ሶሻል ሚዲያ፣ ቪዲዮ ማርኬቲንግ፣ የተለያዩ በጣም ብዙ ፊቸር ነው ያለው ካንቫ የሚባለው ዌብሳይት ማለት ነው። በጣም ብዙ ዲዛይኖችን ይሰራበታል። የዩቲዩብ ባነር፣ ተምኔል፣ የተለያዩ ብዙ ነገሮችን እንሰራበታለን። እያንዳንዱን አሳያችኋለሁ። ለዛሬ ግን ምንድነው ላሳያችሁ የፈለኩት የዩቲዩብ ኢንትሮ ወይም ደግሞ የመግቢያ ቪዲዮ እንዴት መስራት እንደምንችል ለማሳያችሁ። ስለዚህ ቀጥታ ምን እናደርጋለን እዚህ ጋር ሶሻል ሚዲያ የሚለው ጋር እዚህ ጋር እንደምታዩት ሶሻል ሚዲያ የሚለውን እንጫንና ከዛም በኋላ እዚህ ጋር ወደ ታች ስክሮል አድርገነው የተለያዩ ያመጣልናል። ስለዚህ እኛ ምንድነው የምንፈልገው እዚህ ጋር ቀጣይ እናደርግና የተለያዩ ነገሮች አሉት እዚህ ጋር እንደምታዩት ለቲክቶክ ቪዲዮ ከቨር መስራት እንችላለን። ስለዚህ እኔ ምንድነው የምሰራው እዚህ ጋር ዩቲዩብ ተምብኔልም አለ። እዚህ ጋር ደግሞ ምንድነው አሁን የምሰራው ዩቲዩብ ኢንትሮ ነው መስራት የፈለኩት። ስለዚህ ዩቲዩብ ኢንትሮ ነው መስራት የፈለኩት። ስለዚህ ቀጥታ ይሄንን ክሊክ አደርገዋለሁ ማለት ነው። ስለዚህ አሁን የዩቲዩብ የተለያዩ ለኢንትሮ የሚሆኑ ቪዲዮዎችን ያመጣልናል ማለት ነው። ስለዚህ አሁን እንደምታዩት የተለያዩ ለኢንትሮ የሚሆኑ ቪዲዮዎችን ያመጣልናል። አሁን ይሄንን ብትጫኑት ቀጥታ የተለያዩ ኢንትሮዎችን ማግኘት እንችላለን ማለት ነው። ለምሳሌ ይሄኛው ፍሪ ነው። ስለዚህ እንደምታዩት እዚህ ጋር ከእንደገና ላስጀምረው። ይሄው እንደምታዩት በዚህ መንገድ የራሳችሁን እዚህ ጋር የምትፈልጉትን ነገር ጽፋችሁ መስራት ትችላላችሁ ማለት ነው። ስለዚህ አሁን በቀላሉ መስራት የፈለኩት የኔ ቴክኖሎጂ ቻናል ስለሆነ እዚህ ጋር ቴክኖሎጂ ኢንትሮዎችን የፈለኩት። ስለዚህ ምን እለዋለሁ እዚህ ጋር ሰርች ባሩ ላይ እዚህ ጋር እንደምታዩት ቴክ የሚል ልጨምርበትና ቴክ ዩቲዩብ ኢንትሮ ቢ ሰርች ላድርገው።
ሰርች ላድርገው። ስለዚህ የተለያዩ ለቴክኖሎጂ የሚሆኑ የኢንትሮ መስሪያ ቪዲዮዎችን አምጥቶልኛል ማለት ነው። ስለዚህ አሁን ለምሳሌ ይሄኛውን ብመርጠው ስለዚህ አሁን እንደምታዩት እስቲ ፕሌይ ልበለው። ይሄው እንደምታዩት አሁን እዚህ ጋር የምትፈልጉትን ኤዲት አድርጋችሁ ኢንትሮ መስራት ትችላላችሁ ማለት ነው። ይሄ እየተሽከረከረ እኔ የምፈልገውን ጽሁፍ ጽፌ እዚህ ላይ መስራት እችላለሁ ማለት ነው። ስለዚህ አሁን ለምሳሌ እኔ ይሄንን ኤዲት ባረግላችሁ ስለዚህ አሁን እዚህ ጋር እንደምታዩት እነዚህ ቦክሶች ኤዲት ማድረግ ትችላላችሁ ሁሉንም ማለት ነው። ኤዲት ማድረግ ትችላላችሁ። ስለዚህ አሁን እዚህ ጋር እቺኛዋ ቴክስት ናት። ስለዚህ ቴክስቱን እዚህ ጋር ልግባና የኔን የቻናሌን ስም ልጻፍበት ሊዮ ቴክ ቲዩብ ልበለው። እንደምታዩት አሁን ጽፌበታለሁ። ስለዚህ እያንዳንዷ ቦክሷን አንድ ላይ ደግሞ ግሩፕ ስለተደረገ ይሄንን ፕረስ አድርጋችሁ እዚህ ጋር አንግሩፕ ታረጉታላችሁ ማለት ነው። አንድ ላይ ግሩፕ ስላደረጉት ኤዲት ለማድረግ እንዲመቻችሁ አንግሩፕ እዚህ ጋር ታረጉታላችሁ። ከዛም በኋላ እዚህ ጋር እንደምታዩት አሁን ይሄንን እኔ በቀላሉ ማስፋት እችላለሁ። እንደምታዩት ማስፋት እችላለሁ። አሰፋሁት። እንደዚህ ማስፋት እችላለሁ። ከዛም በኋላ ይሄንን ኢንተር አድርጌ ይሄው እንደምታዩት አሁን ኤዲት እያደረኩት ነው ማለት ነው። የኔን ቻናል ስም ኤዲት እያደረኩት ነው። እነዚህን ደግሞ ቦክሶቹን ይሄንን ይዛችሁ ድራግ ማድረግ ትችላላችሁ። እንደምታዩት ቦክሶቹን ሰፋ ላርጋቸው በደንብ እንዲታይልኝ ቻናሌ ከስር ያለውንም ይሄኛውንም በቀላሉ እንደዚህ ሰፋ ላርገው ይችኛዋንም ቀስቷን የምታመለከትበት ቦታ ጋር እያያዛችሁ ድራግ እያረጋችሁ ሰፋ ታረጉታላችሁ ማለት ነው። ስለዚህ አሁን እኔ እንደዚህ ሰፋ እያረኩት ነው። ከዛ ይችኛዋን አምጥቼ እዚህ ጋር አረጋታለሁ ማለት ነው። ስለዚህ ይሄንን በደንብ እንዲታይልኝ ፎንቱን እቀይረዋለሁ። ፎንቱን አሁን ለምሳሌ እዚህ ጋር ነው ፎንቱን የምትቀይሩት። ስለዚህ ሌላ ፎንት ልቀይርለት እኔ ለምሳሌ ይሄንን ባረገው ይሄው እንደምታዩት አሁን በደንብ ይታያል። ስለዚህ ይሄንን ደግሞ ከለር ደግሞ እዚህ ጋር ገብታችሁ ከለሩን ምን አይነት ከለር ላርገው በደንብ እንዲታይልኝ ቢጫ ከለር ላርገው ማለት ነው። ስለዚህ በደንብ ቻናላችሁ ማንም ሰው በደንብ አትራክቲቭ ሆኖ ላይን የሚስብ ሆኖ እንዲታይላችሁ እዚህ ጋር ይሄው እንደምታዩት አሁን ይሄንን ያስተካከልኩት ነው ማለት ነው። እያሰፋሁት ነው በደንብ እንዲታይ። አሁን በቀላሉ ይሄው እንደምታዩት በቀላሉ የኔን ሰርቻለሁ ማለት ነው። እና የተለያዩ ኤዲቲንጎችን ማድረግ ከፈለጋችሁ አሁን ይሄንን ሮቴት አድርጎ እንዲገባ የተሽከረከረ እንዲገባልኝ ከፈለኩ እዚህ ጋር ይሄንን እዚህ ላይ ክሊክ ታረጉና እዚህ ጋር ክሊክ አድርጋችሁ ከዛ እዚህ ጋር ትገቡና እቺ ሶስቷ ቀስ ጋር አኒሜት የምትለዋን እዚህ ጋር እቺ አኒሜት የምትለዋን እንጫናለን። ከዛም በኋላ የምትፈልጉትን እዚህ ጋር እንደዚህ ከሆነ በምትፈልጉት ስታይል እንዲገባላችሁ ትመርጣላችሁ ማለት ነው። እኔ አሁን የትኛውን ልምረጥለት? ለእናንተ በሚመቻችሁ ያምራል ብላችሁ በምታስቡት ፍሪ ነው። ይሄ በፍሪ በነፃ ነው የምትሰሩት። ምንም የሚያስከፍላችሁ ነገር የለም ይሄ ዌብሳይት። ስለዚህ አሁን እንደምታዩት በቀላሉ እዚህ ጋር የኔን የዩቲዩብ ቻናል ስም እንደዚህ አድርጌ ኢንትሮ ሰርቻለሁ ማለት ነው። ይሄው እንደምታዩት ስለዚህ አሁን ይሄንን ቀጥታ ዳውንሎድ አድርጋችሁት ወደ ዩቲዩቡ መውሰድ ትችላላችሁ ማለት ነው። አሁን ይሄ ለእናንተ ሳምፕል ያሳያችሁ ነው። እኔ ደግሞ ከዚህ በፊት የሰራሁት አሁን እዚህ ጋር እንደምታዩት ይሄንን እኔ ሰርቼ ጨርሻለሁ ማለት ነው። አሁን ባሳያችሁት መንገድ ነው የሰራሁት። ስለዚህ እንደምታዩት ይሄው እንደምታዩት አሁን በሚያምር ሁኔታ ኢንትሮ ሰርቻለሁ ማለት ነው። ስለዚህ እናንተ ልክ ቪዲዮአችሁ ከመጀመሩ በፊት በዚህ መንገድ ቻናላችሁን በቀላሉ ካንቫን በመጠቀም ኢንትሮ መስራት ትችላላችሁ ማለት ነው። ይሄው እንደምታዩት በቀላል መንገድ ነው የሰራሁት። ምንም የተለየ ነገር አልተጠቀምኩም። ቀጥታ ዌብሳይቱ ላይ ገብቼ ነው የሰራሁት እንዳያችሁት። ስለዚህ ምንም የሚያስቸግረኝ ነገር የለም። እናንተም በዚህ መንገድ በቀላሉ መስራት ትችላላችሁ ማለት ነው ካንቫን በመጠቀም። ይሄው እንደምታዩት ካንቫን በመጠቀም ከዛም በኋላ ቀጥታ ከጨረሳችሁ በኋላ ምንድን ነው የምታደርጉት? ይሄንን ከጨረስን በኋላ ምን እናደርገዋለን? ይሄንን ምን እናደርገዋለን? ቀጥታ እዚህ ጋር ዳውንሎድ የሚል በተን አለ። እዚህ ጋር ዳውንሎድ እንለዋለን። ከዛ እዚህ ጋር ያስመርጥልናል ማለት ነው። MP4 ነው። ስለዚህ ቀጥታ ዳውንሎድ ዊዝ ካንቫ እንለዋለን ማለት ነው።
ስለዚህ ዳውንሎድ ዊዝ ካንቫ ብለን ቀጥታ ዳውንሎድ ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ የዩቲዩብ ኢንትሮአችንን ካንቫን በመጠቀም መስራት እንችላለን ማለት ነው ተመልካቾቼ። እሺ ተመልካቾቼ ስለዚህ አሁን እንዳያችሁት በቃ ሁሉን ነገር ጨርሻለሁ። ስለዚህ አሁን ምንድነው ማድረገው ዳውንሎድ ለዋለው ማለት ነው እንደምታዩት። ስለዚህ ቀጥታ እዚህ ጋር ዳውንሎድ የሚለውን እንገባና ስለዚህ አሁን እዚህ ጋር ፕሪሚየሙን ስለተጠቀማችሁ ክፈሉ፣ የካንቫ ከኋላ ካንቫ የሚለው ባክግራውንድ እንዳይኖር ከፈለጋችሁ ክፈሉ ይልናል። እኛ ስለማንፈልግ እሱን ቀጥታ እዚህ ጋር ዳውንሎድ ፍሪ ዋተርማርክ ድራፍት የሚለውን እቺኛዋን እንጫናታለን ማለት ነው ከታች ያለችዋን። ስለዚህ እቺኛዋን እንጫናታለሁ። ከዛ ቀጥታ እዚህ ጋር እንደምታዩት ዳውንሎድ ማድረግ ይጀምርልኛል ማለት ነው። ስለዚህ ዳውንሎድ እያደረገልኝ ነው። ቀጥታ ዳውንሎድ አድርጎ ጨርሳል። ስለዚህ ዳውንሎድ አድርጎ ሲጨርስ ምንድነው የምናገኘው አውትፑት እዚህ ጋር እንደምታዩት። አሁን ዳውንሎድ ያደረገውን ከፍቼ ላሳያችሁ። ስለዚህ አሁን ይሄኛው ነው ዳውንሎድ ያደረገልኝ። ስለዚህ አሁን ይሄንን ቀጥታ ከፍቼ ላሳያችሁ የሰራሁትን ኢንትሮ ማለት ነው። ስለዚህ አሁን እንደምታዩት እንደዚህ የሚያምር ኢንትሮ ሰርቻለሁ ማለት ነው። በቀላሉ ካንቫን በመጠቀም ምንም አይነት ሌላ ነገር ሳልጠቀም ይሄው እንደምታዩት በቀላሉ ሰርቻለሁ ማለት ነው። ይሄው ከእንደገና ላስጀምርላችሁ። ይሄው ሊዮቴክቲው የሚለውን በቀላሉ ኢንትሮ ተጠቅሜ ካንቫን ተጠቅሜ በዚህ መንገድ ሰርቻለሁ ማለት ነው ተመልካቾቼ። ስለዚህ ይሄ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ሁላችሁም ቻናሌን ሰብስክራይብ በማድረግ እንዲሁም ደግሞ ያልገባችሁ ነገር ደግሞ ካለ በኮሜንት ቦክስ ላይ በመጻፍ ሀሳብ አስተያየታችሁን እንድትሰጡኝ በአክብሮት ተጠይቃችኋለሁ ማለት ነው። እንዳያችሁት በቀላል መንገድ 10 ደቂቃ ባልሞላው ቪዲዮ ውስጥ እንዴት አድርገን ለቪዲዮአችን ለዩቲዩብ ቪዲዮአችን እንዴት አድርገን ኢንትሮ መስራት እንደምንችል ያሳየኋችሁ። ስለዚህ አብራችሁን ስለነበራችሁ ከልብ አመሰግናለሁ። እናንተም በየጊዜው እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችንን ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን በየጊዜው መረጃዎችን እንድትከታተሉ በአክብሮት ተጠይቃችኋለሁ። ሁላችሁንም አመሰግናለሁ። ይህ ሊዮቴክ ቲዩብ ነው። መልካም ቀን፣ መልካም ምሽት ይሁንላችሁ።